ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የማታውቁ ካላችሁ ሙሉዓለም እባላለሁ። ይህ ቻናል የኔ የራሴ የግሌ ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ወዳችሁና ፈቅዳችሁ ቪዲዮን ስለምታዩልኝ አመሰግናለሁ። ያው የምታዩኝ ማለት ነው፣ የምታዩኝም የማታዩኝም የምትከታተሩኝም የማትከታተሩኝም እና ቪዲዮን አይታችሁ ላይክ እና ሰብስክራይብ የምታደርጉኝ አመሰግናችኋለሁ። ዛሬም በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። ያው በዚህ ቻናል የተለያዩ ስነ ጽሁፎች፣ የራሴን ስራዎች ነው ሸር የማደርጋችሁ። እንግዲህ ዛሬም እንደተለመደው አንድ ስነ ጽሁፍ ይዤላችሁ መጥቻለሁ። ቪዲዮዬን እስከ መጨረሻው ድረስ እንድትከታተሉ ትጋብዛችኋለሁኝ። እናም ውድ ጓደኞቼ ቪዲዮዬን ተከታተሉት። አባቴ ለደከሙ አይኖችህ መብራት ልሁንልህ፣ ለገረጠው ፊትህ ውበት ልሁንልህ፣ ለደከመው አቅምህ ልሁንልህ ጉልበትህ፣ ለበሽታው ሁሉ ልሁን አዳኝ ፈዋሽህ። ያለኝን እድሜ ላንተ ልተካልህ፣ ምንም ሳትከፋ ስትደሰት ልይህ። ይህ ሁሉ ላንተ መቼ ይበቃሃል? ሕይወትን ሁሉ ለእኛ ሰውተሃል። ያ ጀግና ያ ጎበዝ እንዳልተባለልህ፣ ዛሬ በእኛ ምክንያት አልቆ ጉልበትህ፣ ፊት ተጨማዶ ገርጥጦ አካልህ፣ አይኖችህ ደክሟቸው ማየት አቅቶህ፣ ህመም ከህመም ላይ ተደራርቦብህ፣ ለእኛ ስትኖር ነው ጤናህ የራቀህ አቅም የነሳህ። ታዲያ ይህን ሁሉ በምን ልካስልህ? ምን ላድርግልህ? አውቃለሁ አባቴ፣ አውቃለሁ አባቴ እንዳንተ አልሆንም። ግን መነኛ አባ አንተን ለማስደሰት ወደ ኋላ አልልም። ህይወቴን በሙሉ ላንተን ለማስረከብ ቀርም አይለኝም። እንግዲህ ጓደኞቼ ቪዲዮ ይሄን ይመስላል። አጠር የማደርገው ለእናንተ እንዳይታክታችሁና እንዳይዛዛ እንዳይሰረቻችሁ በማለት ነው። ያው ብዙ ጊዜ በጣም ረጅም መጽሐፍ ወይም ረጅም ጽሑፍ ማንበብ የሚሰረቸን ብዙ ልጆች አለን። እኔም አልወድም። ልክ እንደዛ እንዳይሆንባችሁ ብዬ ነው ቪዲዮን ሁሌ ስነ ጽሑፍ ምናምን ሳቀርብ አጠር አጠር የማደርገው እንዳይሰረቻችሁ እና ደስ ብሏችሁ እንድታዳምጡት ነው። ያው ማንኛችንም ሁላችንም ቤተሰቦቻችንን እንወዳለን። ቤተሰቦቻችንን ደግሞ የምንወዳቸውን ሰዎች በተለያየ መንገድ ነው ፍቅራችን የምንገልጥላቸው እና ያው ሁላችንም ቤተሰቦቻችን እንወዳለን። ስለዚህ ሁሌም ለቤተሰቦቻችን በህይወት እስካለን ድረስ ፍቅራችንን ብንገልጥላቸው መልካም ነው ብዬ አስባለሁ። ምክንያቱም አይከፈርበትም፣ የማይከፈርበት ነገር ነው። ለቤተሰቦቻችን ደግሞ ፍቅራችንን ብንገልጥላቸው ለእነሱ በቀን 10 ጊዜ ፍቅራችንን ብንገልጥላቸው ምንም የሚበዛባቸው አይመስለኝም፣ ያንሳል እንጂ ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ በሌላ ስነ ጽሁፍ እስከምመጣ ድረስ ሰላማችሁ ይብዛ እያልኩኝ የዛሬ ቪዲዮዬን ከዚህ ላይ እጨርሳለሁ። አመሰግናለሁ ስለአዳመጣችሁኝ። ባይ